اشو مندنو مفتيهو مندنو ميدرقو من يدرقال يكمنا وطيتو كالمتا عن لقات بنا ميلو طابيا ويفاني اندو منك طواتي ونقن تقاب تقابنا تقاب نفت تارقوات دي اني ملا عباي يتوا وقالون دي روزا زم مذي يسعيش عزماريون يمسل شي مت مالك انديت نقر بامتو عالق بالشا ايه قرابي قباني كونو قال توقو ويلت سابك للاچون دو مناقنان ياتشو بيكون ايكي نيايتو تقاب نفات تاسران دي تلقكش تجامريتو عالبك عالات ناتت اچي اندو روزا ايكر تار جلنينا يسربيتون دج مرقطو اسدستو انيا عرب الناتا باي اندي منكا انيا بالفو بولت كاناتشن قوان انديت عمد نفتو بنندوت انا لا يهم اندي يزيش تلينو يزيش تقابنو يزيش تقابنو دي من ترقصوا اند لبوا تبلالج اند لبوا تتنيالج مانم لا يتنساج افان تكفتالج يقر تارجلني الناس ربيت مقباتوا لسوام لنيام يمي بجن اواك ابايي واسون الناس فتات ينيان انكم بولت كنال اللي جرس كلن كيزو اللي يالا ينان تكو هم بلو من رجابة مدبك دقمو هولتو تتعيوش بك الشيفلو تسمامو بمتاوكيو سواتوها جوها بك مندي مني لأيو اللان داينتنو قولم دو تدبدابي وانا مانا ناقرات انديت بلن تدبدابي واكونا سوانا تاكم انديهنو انديانو بلن دان ناقراتم چگرنو ديتن ناقرات وي ابايي عند سامنت مولاتكو وانجانو كاباتنو دي هون بلو اسوابت بكفو لبوناو تنساستو بميلو انكت ساكونا مياسكاسسات اني فردو باتيون يوانا دي اهونكو ينسبيكتر ني نان ماكر يلكبات الشبلا نبره انغدي سواستت متا متبق نو منو ناوقالن بلش نو نياما دي يفالي سمدي مي اندازي رجم نو دي ينسبيكتر نيك الو ينسبيكتر انديتو عالش كبيت نيا يطبقكش تاينجي اتمچ مانچي اها ليلا سرا بال درباش لتلكي اشي اشي اه سيتنچ اشي اها بيتين تاقوالچ بملكت اه سلكين سچاتنا ويتدولا اشي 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 نادي اشي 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 ها اشي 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 من دنو؟ أي انجدي هني مرمر على بني عالشالكم دين قتي قد أمين سرانو على مطعمنا متلو ليلا فوليس لكير لها اللون يا لتشو انت روزي انديو يا هاقريتو فوليس سراوي تقل على سيت وانو قران دي دي اني سبيكتر بتبال سيت اني على مطعم بسراوي الدربين اللي كان لو بتل متبطعهم سيت አንቺ ልጅ ይሄን ነገር ትሞክሪው እንዴ ፖሊስነቱን ማ አይተው ያንቺ እንኳን አይሆንም ወርጫ ምንሽ አው አይሆንም ያንቺን ወርጭ ከመያፈርሱ ሁለት ዙር ልዩ ኃይል ያሰለጥናሉ አይዛባይ አሁን ሰሞኑን ግዴለህ መቀነሳለሁ አንቺ ወጣት ልጅ አይደለሽ እንዴ ያውም ሴት ምንድነው እንዴ ተንገፍጦ እንደ ነፍሰ ጡር መሄድ ቆይ ግዴለሽም ከነገ ጀምሮ ጧጧት እንወራጣለን ወዴት ወደ ሮም አበበ በቀላ በባዶ እግሩ ዳሸነፈበት እንድልሽ ነው ምን ይችን ደቡ ምን ትላለች እናንተ እንዴኔ ስፖርት አልወድም አሀ መብላት ግን ተወጃለሽ እየበላሽ ትጋደሚያለሽ የሲያተነ ሸራሽን ጠብቂ ለነገሩ ተው እንዲህ ስትወኝ ቁጭ ብየማ አላየምኔ አህ ሚያባይ የኔ ወርጭ እኮ ባንድ ጊዜ የሚጠፋ ነው ሙት በይኝ በኮንትራክት የሚጠፋ ወርጭ አለ እንዴ እንግዲህ ኔ ስፖርት አልወድም አልወድም እንግዲህ ወንድና ሴቱ ከዚህ ቤት ይለያል አንቺ ነን እህ አትበይ ሂጅና እዚያ እህ ምትዩን እህ በይ የ እቺ አልበዛም እንዴ እንዴ እህ ፎ ታሻሊ ፈራ አይ ፈራ ታሻሊ ፈራ አይ ፈራ እርሶ ማለት እርሶ በእኔ ትቀናለች ብለዋል ሚስቶው ካልሆነች ለምን ልትቀናት ትችላለች እንዴ እሷ መቼም ፍላጎት አላ ስሜት ታሳያለች እንቅስቃሴ ያው እኔም እንዳላየ ፍየት አልሰጠም ስለዚህ ነገሩ ደረስ መለስ ነው ማለት ነው ከማን ጋር ከፋና ጋር
እኔ ባሻ አልተዋወቅንማ ታይ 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 ባሻ ይሆን ባላለሁ መጋቢ 50 ለቃ ዘርቱን አበራ ባላለሁ ምን ነው መጋቢ 50 ለቃ ታዲያ አሁን ስትመጭ ብሬ ከፈተችልሽ ሮዛ ልጄ እኮ ነች አቤት እናቷ አቤት ቁመቷ አቤት መልኳ አቤት ማማሯ በእውነት ምን ያረጋል ተላይታችኋል አዎ ተላያየ ተቀናለች ቀናቷ እንዴ እንዳይመስልሽ አራ አራ አንጣብሽ በዚህ ቀናት የተነሳ ጉበት ጨጓራ ሪ እንጀት ምን ያላዛት በሽታ አለ እንዴ እቺ ሴትዮ ተምትወት በሽታዋ ነኝ ነይ ቢቀርስ ብየ ፈታዋ ተገላገለች ስለዚህ ወንደላጤ ነውት ማለት ነው አይ ከሱ በኋላማ ይሄን ቤት ገስታልኝ የሄደች ፈረንጅ ሚስት ነበረችኝ እዴ ዴ ዴ ደሞ የሷ ቀናት ይገርምሻል አንድ ጊዜ ይሄን እንግሊዘኛ ተለቀዋለች ይሄ ፊቶቲማ አትም ይመስልልሻል አበቃ በእውነት በጣም ተቀናለች የዛን የምድርና ሰማይ ረብ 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 ነው የሚለው በእውነት አካይ ሁሉ ይረበሻል ይገርምሻል አብረን ተመኖራችን የተነሳ ሶስት እንግሊዘኛ ቃላት እንደው ጆሮዬስ ቀርቷል አንደኛው ውራሪ ጎይንግ ምንም ወዴት ይሄዳል ነው ጥሪ ተርጎሞ እኔ ግን በራሴ ጠብየለሽ በዳቦ ብዬ ተረጎምኩት ሁለተኛው እንኳን ታቂዋለሽ አይላቢው ነው ነው ታቂዋለሽ ሶስተኛው አንጀቴን ይቆረጥልኝ ነው ምን ይሆን ዲ ሰው ተሰበሰበበት እቆቪ እንዴ ድድልን ሄድ መቼም ሰርግን ጠራ ያው በዚህ ከስሜ ትልልሽና እንዱ ትልሽ እንዴ አራብታይ በልምቢ ደሞም ቢያልኩ እንደሆነ እዚያ እቤት ገብቼ ማደሪያ የትሮስ ታንገበግበኝ እንዴ ስታንቀረቅበኝ ነው መታደረው እዛ ብዬ እዛ እንዴ ሰለቸኝ ዲያ ይሄ ክስ ቢቀርስ ብዬ ይወልሽ አልኩ በርጋታ ቁጭ አርጌ እንልያ ያልኳት ጊዜ ሶስት ወር ደሞ ትልሽ ቁጭ ብላ እየየ ብላ ያለቀሰችው ሐላፊ አስተላዋስ ፊታል ነበር የምትሰራው መስራ ቤቷ ደብዳቤ ጠፋ ሸኝኛለች አገሯ ገባች ኑሩዬ አው ወሮ እኔ እንደው ድልዬ ሴቶቹ ይቃኑብኛል ወይዘሮ ፋናይ ማለት ነው ምን አገባትና ምን ቤት ነው ይላ ዴ እሺ ኢንስፔክተር ወደዚህ ላከች ለምን ነው ምክር ነው ምን ነው በየሚዲያው ፖሊስ ህዝብ ነው ቱል የለ እንዴ ዴ አማክሩን እንጂ ምን ሆነ ይችላል ስለምን ጉዳይ ላማክሩት ዴ ደሞ አይነትም አለ ምክር እንዴው ፋናየን እንዴው ታርገን እናስፈታታለን የሚለው ነው ይሄ ነው ሰትዩዋ ማለት ተደብዳቢዋ በጣም ተጉርታለች አይ ሰትዩዋ አልሻት አንድ ፍሬ ልጅን ቦቃቅላ እኮ ነው ጠጉረ ልጅ አንዴው ደም አንቦቃቅላም ትሁን ዳውላ ሰትዩዋ ተጉርታለች ወይ ነው ጥያቄው በጣም በጣም ፋኔ ግፍን የሰራችባት አንቺ እንዴው ይዛ ጠጉራ እንዲጨም ደዲያ ይሄው እዚህ እንደዚህ ደም እንደዚህ ደሞ በካልቾ ለሞትልሽ ዴ ተርፋልጭ ሊቃጣቃጣቻት ዴ ስለዚህ እንበቀቀለዋ ጉዳዩን በርቀም ትጨርስ ይመስሎታል መቼ እኔ ከጠየቅኳት አ ያቋታል እንዴ የት ብዬ የዚህ ያለት ነው አይነው አሁን እንዲህ ያየሁት ግን እንዴው አላድ የለም ሴቶቹ አይጨቁ ጥሩ ጉዳዩን በርቀም ይጨርሱ ከሆነ ፍርዱ አይቀንስላታል ምክንያቱም ጉዳዩን የሚይዘው አቃቤ ህግ ብቻ ይሆናል አይ ፋናይ እግዚአብሔር ይልሽ እኔ ሌላ ምንም አልል በቃ እግዚአብሔር ይልሽ የዝችኝውን ሳንጨርስ እንደገና ከአቃቤ ህግ ጋር ሄዳ ተጣለች እንደዛ ማለት አይደለም ለፍርድ ሂደት ሲባል አቃቤ ህግ ጉዳዩን ከያዘው እነሱ በርቅ ቢጨርሱ ፍርዱ ይቀለላታል እንጂ ጉዳዩ አይዘጋም ምን ነው አቃቤ ህግ ደግሞ አትርሱኛለ ልጅ ይቅርታ ይሄ የህግ ጉዳይ ነው ደህና ይዋሉ ደህና ባይ አሃ እንዴት ነው የምትና ዴ እንዴት እንዴ ተጣላን ተታረቅን ካሉ አቃቢ ህግ የምንም ቢየው የምን ችክ ማለት ነው አአ ቆይ እኔ አቃቢ ህግ ጉዳይ ማን ያዋል እንዴ ማን ቀረ እንዴ አመሰግናለሁ ጌታዬ አመሰግናለሁ ነው ክብር ይስጥ እንደው ከፍ በልልኝ እንዴ አንድ ነገር ላስቸግር ቻው የስልክ መደወል ፈልጌ ነበር አሎ አቤት አሎ ባሽዋ ፋናይ እንዴት ሰነበትሽ እየበረታው ለፍቅር የተከፈለ መስዋዕትነት ስለሆነ ይችላል
ይጂጂጂጂ ጭቃ ጅራፍሽን ዘንግዲ አትርጪ። እኔም ወድዋለሁ። አፈክሽኝ እኮ ነው የምልሽ። አንቺ ጀማሪ እብድ ምንድን ነው የምትይው? አዎ አብጃለሁ። በእሷ ፍቅር አብጃለሁ ነው አውጃለሁ። እንደው ፋናዬ በሰላም ነው? እኔ ሰላሜን ማገኘው እሱ የግሌ ሲሆኑ ነው ብየውታለሁ። እንደው ግን ስልኩን ከየት አገኝተሽ ነው እንዲህ መገባ ወዴ መታወሪው? እዚህ አንድ ጎበዝ አለ ባሼ፣ መርማሪ ቢሮ ወጥቼ እሱ ሰጠኝ። አንቺ ኦፎሊ ሶፍ የተለፈት ነው አሁን እንዲህ የተናገርሽ ያለሽው? ወይኔ ባሻ አንቺ አረብሽኛ እናርገው ነው ማን ያቃለው? ጆሮዬ ላይ ስልክ መዝጋት ተጀመረ። እንዲህ እንዳቃጠሉኝ እኔም ባላቃጥሎት እኔ ፋናዬ ብሎ አይጥሩኝ። ቆይማ ሰራለሁ ጆሮዬ ላይ። ምን ነው ሰላም አይደለም እንዴ? አይ ሰላም ሰላም ሰላም። እንዴ አንድ ነገር ላስቸግር ይሄን ሸበላ ቸለ ሞባይል ቁጥርህን ተሰጠኝ። አቤት ሰምተሃል? ሞታል እንዴ ይሄ ሞት? እዮብ ያልዩ ይሄን ያህል ስጠራ ሰው እንዴት አይሰማኝም? እዮብ ያልዩ እዮብ ያልዩ። አቤት ባሻ። ይሄን አንተ ሞታል እንዴ? እንዴ ይሄን ያህል ስጠራ ተሎ በል። ምን ሆነሃል አንተ? እንዴ አልሰማሁትም ነበርኩ ወ ላንቃ እስክቀደድ ድረስ ጠርቻለሁ። እንኳን እዚህ ቤት ያለው እንዴ ብላቴ ያሉ ምልብል ሰልጣኞች አይሰሙኝም እንዴ? እሺ አሁን ለምን ፈልግህ? ቁጭ በል ምጽፍልኝ ነገር አለ ማመልከቻ ቁጭ በል። እኔ ግን እርሶን ተቀይሜውታል። ምን ብየውታል? ተቀይሜውታል። ብትቀየመኝ ያዝ ተወግድ የለም። የኔ እናንተ እዳው ገብጽ ነው ኋላ ይደርሳል። አሁን አስቸኳይ ችግር አለ ቶሎ። ምንድነው? ቶሎ ለደብዳቤን ማን ነው ማመልከቻ ትጽፍልኛለህ? ያዝ ያዝ አውጣው እንዴ ካርቦንና ወረቀት አወጅቼ ዲናችንና ያዝልኝ። አስከብቻለሁ አስከ እሱ ቀር የሚሆን ነው ኮፒ እናረጋዋለን። ያዝ በሱ ላይ ቀኑን ጻፍልኝ። ቀኑን ጻፍልኝ ጻፍ። ቀን አው ቀን ጻፍ። አው ለጠቅላይ አቃቤ ህግ አዲስ አበባ። ለጠቅላይ አቃቤ ህግ አዲስ አበባ። ለጠቅላይ አቃቤ ህግ? ምን ነው ቅር ይላል? አይ ምን ነው በአገር ክህደት የተጠረጠረ ወይም የሚፈለግ ወንጀለኛ አለ? በጣም በጣም ከባድ ወንጀለኛ፣ ያውም ዋና ውሸታም። ያዝልኝ። እንደማን ለጠቅላይ አቃቤ ህግ? አቃቤ ህግ። አዎ እሺ። እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ ወይ? ጠቅላይ አቃቤ ህጎች ስራውስ እየተካሄደላችሁ ነው ወይ? ደህና ናችሁ ወይ? እንዴት ነው ወበል? ሰላምታ ደህና አርገ ጻፈው ማመልከቻ። እሺ። አዎ ጣፍከው ሰላምታ በደንብ አርገ ጻፈ። እንዴው ግን ምን አረግናችሁ? ምንድን ነው የበደልነው? እንዴት ሰላማችን ይነሳ? ፋና የተባለች ዋና ወንጀለኛ ደህና ታሰረችልን ብለን አንድ ሳምንት አረፋችሁ ተብለን በክፉ ልቦና የተነሳሳ ምቀኛ ሰው ነው እንዲህ እንዲያረገብን? እንዴት ግብር ከፍለን ባስገባ ነው የፖሊስ ጣቢያ ስልክ እየተደወለ ሰላማችን ይነሳል በልና ጣፍልኝ። እንዴት ተብሎ ህጉንም አታቁት ከሆነ እንንገራችሁ። መቼም ዘንድሮ አህያ ወደ ቤት ውሻ ወደ ግጦሽ እንደሆነ እናውቀዋለን እናውቀዋለን። አዎ እናውቀዋለን። አዎ ጣፎ እናውቀዋለን። ተቀያይረነዋል ቦታውን በለው። አዎ ተቀያይረነዋል። አንድ ወንጀለኛ እኮ ተይዞ ማረሚያ ቤት ሲገባ ከብዙ መብቶቹ ይነጠቃል። አንደኛው ከሚነጠቀው መብቱ መካከል ስልክ መደወል ይሄ ነው። ሆኖም ግን እች ወንጀለኛ ሴትዮ ፋናዬ የተባለች ፖሊስ ጣቢያው መኮንኑ ፖሊስ ወፊት እዚያው ቁጭ ብላ ስልክ ደውላ ሰላማችን እንዴት እንዴት ይበጠበጣል። ወንጀለኛ እስር ቤት የሚገባው እኮ የመንግስትን ራሽን እየበላ እንዲህ ተገልብጦ እንዲፈሳ አይደለም። አዎ ጣፈው እንዲፈሳ አይደለም።
አዎ ህግና ስራ ታውቆ ተምሮ ታርሞ እንዲወጣ ነው። አዎ አዎ ደዚያ በልልኝ ወገኖቼ። እናንተም ማትችሉ ከሆነ ማሳውቁኝ። በቃ ቀለው ከኔ እስር ቤቱና ተበቃው ከናንተ ሆኖ ፋናዬ ለሚቀጥሉት 3 አመታት 3 አመታት በእስር ብትቆይልኝ ወዳለሁ ብሏል ባሻ ይሁን እንደምትፈጥሙልኝ አውቃለሁ እግዚአብሔር ያክብርልኝ ብሏል በለ እኔ እዚያ ፈርምበታለሁ። እንቴናችንና አነነኝና ሰውየው አለ መታወቅ አሃ አዎ አሁን ይሄ ምንድን ነው? ይሄ ይሄማ ማመልከቻ ነው። ይሄ ምን አለ? አንተ እኮ ምጤ እንኳን ቢመጣ ዞር ብለህ አታይኝ። እኔ እኮ አሁን እየጠየቅኩሽ ያለሁት ልጁ የኔ ነው አይደለም? ቆይ እኔ ካንተ ውጪ የማውቀው ሰው አለ? ንገረኝ። እሱን አንቺ ልጠይቅሽ እናትየዋን ቅምጥሏን አንድ ነገር ልንገረ ብታምን ይሻላል። እሺ ለነገሩ እነትሽን ነው አባትነት ማመን ነው። ለመሆኑ ስንት ጊዜ ሆነሽ? 2 ወር እያለፈኝ ነው። 2 ወር? አዎ። የዛሬ 2 ወር እኮ አንቺ ከቤት ወተሽደርሽበት ጊዜ እኮ ነው። እንዴ ነችና እናትም ስትንዘላዘይ ያመጣሽው ልጅ ነው ይያልከኝ ነው? ሄደሽ አባቱን ፈልግ ይያልከኝ ነው? እዩበልዩ ይሄ ልጅ አይመለከተውም ይያልከኝ ነው? እንደ አንድ መምህር ጥያቄ ሳይጠየቅ መልስ የሚመልስ ተማሪ በጣም ያስደስተኛል። ያራዳ ልጅ ነቀነሻ ይመችሽ። እሺ ሮዛ ሮዛ ሮዛ። አቤት። አትሰልቺ ወርጫ። ግምን እቺ ምን ሆንክ? ምን ሆንኩ አልኩሽ? ገና መገናኘታችን አይደል እንዴ? እንዴ ታዲያ ተበሳጭ ተሳይ ነው? ለምን አልበሳጭ? ለምን አልናደድ? ነፍሰ ገዳ ይሄናና ውሰድ። እኛ ተታረማለች ብለን ነበር እስር ቤት ያስገባናት። እንኳን ልትታረም ማረሚያ ቤቱ ላይ ቢሰራ ሰዋቶንም ቀለማን የተረፈን ውሰድልን ብለው ደወሉልኝ። እንዴ እና ታዲያ አንተ ምን አልካቸው? እንዴ እኔማ እንደው እናንተ ጋር ይቅር መንግስቱ እንደው ግን እስር ቤት የለም ወይ እንደ ዴኬር ተከፍለበት ምናሳሰርበት እዚያ ተወነልኝ አልኩ። ምን ዋጋለው ተባክሽ። እነሱስ ምን አሉክ? ምን አሉ? እርሷ ቀልደኛ ነው ብለው ሀጥ ብለው ሰቀው ስልኩን ዘጉት። አባዬ ወክል አድርግ እንዴ? አርጋ ጥሩ ነው እንደ ነፍሰ ጥሩ እንዴ ተንገፍጠሽ ከመትጄ ወክፍ ታርጊ ጥሩ ነው። ደሞ ይልሽ ወክ ዝም ብሎ ጎተት አይደለም ፈጠን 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 ይያሉ። ለምን ሞራው ይሄ እንዲህ አለብሽ እንዲቀልጥልሽ? ማን ምን ላርግልሽ? እኔ አላካድሽ ምን አርግ ነው አሁን? አይ ማለቴ ካዝማሪው ጋር ሊሂድ ወይ ብዬ። ከማንም ጋር ሂጂ ዋናው መሄድሽ ነው። እሺ አባዬ ምን ሰግናለሁ። አዝማሪው አዝማሪው ባሻ ምንድን ነው ባሻ? እንዴ እቺ ሴትዮ አንድ በሉልኝ። ሴትዮ ማን ነው ሴትዮ? ኦሬ ነው ሴትዮ ያውሉት። ይሄን ቤት ተከራይቼ የምኖረው ከርሶ እንጂ ከሱ አይደለም። ስለዚህ በቃ ትድረስብኝ አልደርስባትም ትተወኝ። ኧረ እባክህ መጀመሪያ ነበር ሰብሰብ ብሎ መቀመጥ። ነገር ሁሉ ገፍቶ ከወጣ በኋላ የምን መሸሽ ነው? ባሻ አንድ በሉልኝ። አንድ እርሶ ደግሞ ጭራሽ እኔ ላይ ሞድ ይዙብኛል እንዴ? ቆዩ አብየልኝ። አትናደድብኝ ገብተን እንነጋገራለን። እንደዚህ አይደል አትበሳጭ። በመበሳጨት ሳይሆን በመነጋገር ነው ገብተን እንነጋገራለን። አንቺ ደግሞ ዝም ብለህ አታቃጭ። ና እኔ አንበሳ ና ጌታ ቶል በደንብ ነግራለሁ። አሁን ምን እንደበት ቦታ ሆቴል አለ እንዴ? ከኛ ሀገር እንዴ? አይ ከኛ ሀገር እንዴ? አንተ ምንድን ነው እንደዚህ የምትቀባጥረው? ምን እንደበት ቦታ ሆቴል አለ የለም ነው ያልኩ። ገጠር እኮ ነው መኝታው መደብ አጓዛም አይጠፋበትም ሳራፍራሽም እንጠፍበታል። እኔ እኮ ያልኩ እናንተ ሰፈር ከመድረሳችን በፊት ሆቴል አለ የለም ነው ያልኩ። ከከተማማ ሞልቶ ተርፎ ባሁን ከኛ መንደር ራቅ ይላል እንጂ አንቺ ገጠሩ ነን ከተማ እንድናድር አስበሽ ነው እንዴ? እህ እኔማ እንደዛ እኮ ነው ያሰብኩት። ሲያምርሽ እቅ አሁን ለታት የነግራትና መደቡን በበት ትለቀልቋለች። እኛ መዚህ አንሶላ ቢጤ ዘንሄዳለን። ባይሆን ለአንቺ ትንሽ የማይመች ነገር አለው። ምን? ተባይ። አዎ እንደ ተባይ ተጣብቃ አልላቀቅ ብላኛለች። ቢጤቋ እዚህ ግቢ አንቺና ይሄ ልጅ እንደምዳኛቸው የሀገሪቱ ሰበር ሰሚ ችሎት የመሀል ዳኛ ብሆን ያዋጣኝ ነበር ልንገርሽ። ታዲያ ለምን ይከዳኛል? አመኑን እያወቅሽ ዱ ያመነዋ ከስንቶቻችን ተበድሮ ይሄ ሰውዬ እኮ አልከፈለም። እንደው ደግሞ ያንቺ ያልከፈለው ዱቤ ስንት ነው?
أي باشا بدرو ما سفر كتريلو لسه يبدر كتن جذب إسكازاري درس بكوت بونورو باله هولت مني تا كوندي مني ميجازلي نبر أبيتي يبي ليكو دو كالتا فوق أتا كالتا فاتمرت إنديت بدو يسميه النسالجي عمل عمل لا عمل هانشي يلي نانشي تشكر جنزب نو جنزب كونه دمو يهو يبي ليكو إيه سنت برنو ولا تشي مسلي يا ولدي زتني شي بدرنا برب هون ولا تشوان اندي ستناده تقبلكو ستناده ما غنيت 7000 قرنيال اندي دمو غزي سيونو تسطعنيال يا انت نغدي ماي امام يا لبالي بيتو يهونش امين امين باشا باشا تشغراچين غنزب ادلم بواننت يجمرچو اغول قلدال سون تاقوملني دي انت دمو زي غبي لفيات وجالش اوفا يا من لفيا نو ايوه يا ليو انيان وفا انيان انت لنجر هادل انت دامت ازي غبي ابراهيم بسنور تمتعنيال انديت هلك وفا انيا باشا يون دوسنن وفا يكرتا انكرت يطابه وف هيد يا راسك قداي انت مالك اكو وي قد اندو انديت تشالش انت لا اسجل ايسد اندامل يجونا باشا ارسون يكرتا قل ليلا كبد يا له شجر الله كبر شجر يقول لازم اري يقول اهون اهون يتناغغرنات لاند سو انداتاورا يقول يقول شكل لازم بسمعني يقول لازم اري انا كنت سلاماق نو تنش سو سبسب بكالنا متط كاله موسيقى كاله جواتاو كدرى انت اندون يقول قطاريو اندا تبلاش بامبو زين بلا مفسس نو زين بلا قيل اسرد لازم اري يقول اهون ياورانات دغمه لراس انكون انداتسبات اهون شبل ايش يا هون من تبلو يوران وري انا ودي هي اندو انت بيتكو كزي عند فري مهر نو ارغسكم انت كورمان نو عند فري اسو عند فري ده نغرو تا لا قمه ما سرغس كدرسكو عند فري اللي بان ايچن باشا لجو يني ادلم يا راسو كوي عندي عندي كوي يونستي اندي وانچي تنفاش لتنفاش تتواوقاچوال اندي او بدن بنو اجريو انتس تكيت كنكونو ورو ودشا تكيت كنكونو موفو لا ساكند كونو هيدو تورورو غول ميغابو مين يوراديكو دمولنغر يبيتا سفغو ايا فنافنهم زنبله بتامن يشالحال علامن كماننم غا يتم سدزن اندا تشرسو يتم سنزلازل على يهني انتي بتتقوا انتو سموتلش عينين تقران يايشين اند تاوري يفلقالو كزيه لجوجي تهجالش اندي اندي لمن بيي نو مهيدو سبسب بيي بتقمطكوبت عدلني اندزي ادرك باشا تزيلوتن يزاري 2 ور طفتا تچنقري نبره غيزي تچيلنيان ازماريو انتن بمسنقو يسنطقه غيزي روزانا ازماريون بوليسوش متو يوسدواچو غيزي من نو انكو ينات يابات كرامات انستوب سلفا بوتن طرچي بيو هسبيتالو يزورن غيزي اندي اندي باشا سلبابوت سيلو تلك وريت زلالك اه سلبابوت الكنا اي درانا وين ديت نو لا مالت فلكي نو اهون سلبابوت كساو تاقطرو بزي جواتا وسط سمو ينسال اندي وانا يا وري ارئس هونوال سلبابوت نو ملوتكو انتي لمن ورن تاسقيشاچوالش تزيلوتال باشا يزاري 2 ور كبيت وتا يدرش غزي انتا وتزيالي تزيالي تزيالي جيزيو سنتونا وتا قادرچم صنصوم زاري 2 ور كمنامن ايه لاي تقيت اونت الله انچم تقيت مياسترطر نغر الله اهو لمن اندي هنادرغم من صنصو لمن ايوردم ايوردم